በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን ከከበረች በነሐሴ 16 የሚነበብ የሚጸለይ የእመቤታችን የቅድስት ኪዳነ ምሕረት የበዓሏ መታሰቢያ ድርሳኗን ማንበብ እንጀምራለን። የነሐሴ ወር ድርሳን አንድ አምላክ በሚሆን በአብ በወልድና በመንፈስ ቅዱስ ስም ነሐሴ 16 ቀን የሚነበብ የእመምህረት ድርሳን ይህ ነው። ልመናዋ ክብሯ የውድ ልጇም ቸርነት ከመላው ክርስቲያን ጋር ከመላው ክርስቲያን ሕዝብ ጋር ይኑር ለዘላለም አሜን። ጴጥሮስ አምላክን የወለደች እመቤታችን ቅድስት ድንግል ማርያምን እመቤቴ ሆይ በዓለም ውስጥ ያሉ ሕዝብሽን ባርኪ አላት። አምላክን የወለደች ቅድስት ድንግል ማርያምን ልጄ ሆይ ሰማኝ፣ 9 ወር ከ5 ቀን ለማኅፀን የተሸከምኩ ከጡቶች በሚገኘው ወተት ያሳደግኩ በጀርባ የሚያዘልኩ እኔ እናትህ ለምንሃለሁ። ከልዑል ማደሪያ ሆነ ልዩ በሆነች እጅ ባርክ። እንደ ባረክ ሴቶችንና ወንዶችንንም ባርክ፣ ሽማግሌዎችና ሕፃናቱን ባርክ። በጎ አምልኮና ረጅም እድሜንም የተባረኩ ዓመታትን ስጣቸው። እንስሳትን ባርካቸው፣ መልካም ማሰማሪያንም ስጣቸው። ዘመናትንና የሰማይ ነፋሳትን ባርክ፣ አዝርቱን ባርክ። ፍሬያቸውም ለጥጋብ ምግብና ለደስታ ይሆን ዘንድ የበጀ አድርገው። የምሕረትን ጠልን በምድር ላይ አርከፍክፉ ዘንድ ደመናትን ባርክ፣ በልካቸው ውሃዎችን እንዲሞሉ በሰው ላይም እንዳይፈሱ ወንዞችንና ባህሮችን ባርክ። የብር እህሎችን ባርክ፣ የኃይልንም ስጣቸው። ወተትን እንዲሰጡ ላሞችን ባርክ፣ ለሰው ይታዘዙ ዘንድ ፍጥረታትን ሁሉ ባርክ። በፍጥረት ላይ ክፉ ነገርም እንዳያደርጉ እርኩሳን መናፍስትን ገስጻቸው። ነዳያንንና ምስኪናንንም ባርክ፣ ስደተኞችንም ባርክ። ጣዖት የሚያመልኩትንና አረማውያንም ወደ እምነት መልሳቸው። መመለስን እምቢ ካሉ ግን ከምድረገጽ አጥፋቸው። ፀሐይና ጨረቃን ባርካቸው፣ በምድር ላይ ያበሩ ዘንድም መልካም ብርሃን ስጣቸው። ልመናዋን በጨረሰች ጊዜ ከሰማይ እንደሚል ቃል መጣ። በምድር አንቺን የሚመስልሽ የለምና እናቴ ሆይ መባረክን እባርካለሁ። ከዛሬ ጀምሮ ቃል ኪዳን ይጽናልሽ። ሰው በልቡ መታሰቢያሽን ሊያደርግ ቢወድ ሳያደርገው ቢሞት ግን ከአንቺ ጋር በግልጥ ይለፍ። ሐዋርያትም ሰገዱ። ጌታ እንዲህ አላት፣ ሰው በመታሰቢያሽ ቀን በስምሽም ዕጣንን ወይም መባን ቢሰጥ አንቺ ወዳለሽበት ከአንቺ ጋር በግልጥ ይለፍ። ሐዋርያትም ሰገዱ። ጌታ እንዲህ አላት፣ ሰው በመታሰቢያሽ ቀን ኃጢአቱን አስቦ እንባውን ቢያፈስና ቢሰግድ በደሉ በእኔ ዘንድ ይተውለት፣ ከአንቺም ጋር በግልጥ ይለፍ። ሐዋርያትም ሰገዱ። በአንቺ ስም ከእንጀራ ቆርሶ ለተራበ ቢያጠግብ ቀዝቃዛውን ውሃ ቀርቶ ለተጠማ ቢያጠጣ ከአንቺ ጋር በግልጥ ይለፍ። ሐዋርያትም ሰገዱ። ጌታ እንዲህ አላት፣ በመታሰቢያሽ ቀን ሰው ለታረዘ ቢያለብስ ሕመምተኛን ቢጠይቅ ሐዘንተኛንም ቢያጽናና እኔ እጅግ እደሰታለሁ። የብርሃን ልብስም አለብሰዋለሁ፣ በራሱ ላይ አክሊልን አደርጋለሁ። ሐዋርያትም ሰገዱ። ጌታ እንዲህ አለ፣ እስረኞች ስምሽን በእምነት ቢጠሩ እኔ ፈጥኜ እፈታቸዋለሁ። ከዚህም ሁሉ የሚበልጥ በመታሰቢያሽ ቀን ቁርባንን የሚያሳርግ እኔ እጅግ እደሰትበታለሁ፣ ወደ መንግስቴም አገባዋለሁ። እናቴ ሆይ በላይ በሰማይ በታች በምድር አንቺን የሚመስልሽ የለምና ከልጅሽ ከዮሐንስ ጋር ወደ ቤትሽ ተመልሰሽ ሂጂ። በኤልያስ ሰረገላ ተነጥቆ ነጥቆ ወደ ቀደመ ቦታዋ አደረሳት። ስጋዋና ነፍሷ ሳይለያዩ ኖረች። ልመናዋ ክብሯ የውድ ልጇም ቸርነት ከመላው ሕዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። የይቅርታና የቸርነት ለሆነ ቃል ኪዳን ሰላምታ ይገባል። ለአካላዊ ቃል አምላክ ክርስቶስ የሰጠሽ በኢየሩሳሌም አውራጃ በለመንሽው ጊዜ ድንግል ማርያም በቃል ኪዳንሽ ተማጸኑ ከጥፋትና ከመቅሰፍ ታድኝኝ ዘንድ አምላክን የወለደች የቅድስት ድንግል ማርያም የቃል ኪዳኗ ነገር ይህ ነው። ልመናዋ ክብሯ የውድ ልጇም ቸርነት ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከዚህ በኋላ መልአኩ ቅዱስ ገብርኤል መጥቶ ሰገደላት፣ እጅም ነሳት፣ እንዲህ አላት፣ ሰላም ላንቺ ይሁን፣ የእግዚአብሔር ሰላም ከአንቺ ጋር ይኑር። የእግዚአብሔርን ክብር አይተሽ ፍጹም ተድላ ደስታ ማድረግሽ ይበቃሻል። ሁለት ዓለማትን አትሺ፣ በዚህ ታዝኚ ዘንድ ይገባሻል። የሐዘን ክፍያው ደስታ ነውና
ይህን ነገር ተናግሮ ወደ ሰማያት አረገ። አምላክን የወለደች ቅድስት በሁለት ወገን ድንግል እመቤታችን ማርያም ግን ማልቀስ ጀመረች። እንዲህም አለች፣ በዚህ በሕይወት ከመኖር ይልቅ ሞት ይሻለኝ ነበር። መጎሳቆሌን አይታችሁን አልቅሱ። አቤቱ ጌታ ሆይ እርኩሳን መናፍስትና እነዚህ የሰው ልጆች በእጅህ ናቸው። አንተ ትገድላለህ፣ አንተ ታድናለህ። ከዚህ ሁሉ ነፍስ ይልቅ የእኔ ነፍስ ትበልጣለችን? ጥቂት ታርፍ ዘንድ ወደ አባቶቼ ለምን አትወስደኝም አለች። ሕፃንም መልሶ እንዲህ አላት፣ አዎ ከሰው ሁሉ ነፍስ ያንቺ ነፍስ ትበልጣለች። ሰማይን ስለአንቺ ሰቅያለሁ፣ ምድርንም ስለአንቺ ዘርግቻታለሁ። የሚታየውና የማይታየው ፍጥረት ሁሉ ስለ አንቺ ፈጥረዋለሁና ለምን እንዲህ ታለቅሻለሽ? የሚያሳድዱሽ የሚሰደቡሽ ጊዜ የሚሰደዱበት ጊዜ የሚያለቅሱልሽም የሚያለቅሱበት ጊዜ አለ። በምድር የሚያስብሽ ንዑድ ነው። አንድ ሰው በስምሽ ቀዝቀዝ ውሃ ቢሰጥ ኃጢአት ዙር አላስብም፣ በመንግሥተ ሰማያትም ታላቅ አደርጓለሁ። ሰው በስምሽ አንድ እንጀራ ወይም ግማሽ እንጀራ ወይም ማር ወይም ወተት ወይም የማር ወለላ ለድሃ ቢሰጥ ለአንቺ አስራት ይሁንሽ። ሰዎች በመታሰቢያሽ ቀን ሕሙማንም ቢጠይቁ ወይም ሐዘንተኞችን ቢያጽናኑ ወይንም እስረኞችን ቢፈቱ ለዘላለም ለአንቺ አስራትና ኪዳን ይሁኑ፣ አንቺ ወደ ገባሽ መንግሥተ ሰማያትም ይግቡ። እናቴ ማርያም ሆይ በታች በምድርና በላይ በሰማይ አንቺን የሚመስልሽ የለምና እጅግ እወድሻለሁ። የሚወዱሽንም እወዳቸዋለሁ፣ የሚረግሙሽን ሁሉ ረግማቸዋለሁ። ስም አጠራራቸው እስከ ልጅ ልጅ ዘመን አጠፋለሁ። እናቴ ማርያም ሆይ ከምድር በታች ያለ መንግስትን ፈልጌ የመጣ ይመስልሻለን? ከምድር በላይ ያለ መንግስትን ለሰዎች ልሰጥ እንጂ በባህር ውስጥ መኖር ለምን ትወጃለሽ? ከዚህ ውጪ እኔ ከአንቺ ጋር እያለሁ ማን ይከለክልሻል? ይህንንም ብሎ ዝም አለ። ልመናዋ፣ ክብሯ፣ የወድ ልጇም ቸርነት ከመላው ህዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። መጠጊያ ለሚሆን ለክርንሽና ለክንዲህ ሰላምታ ይገባል። ረቂቅ ባህሪ የመለኮትን የሆነ ክርስቶስን ላቀፉ ከመላእክትና ከሰዎች የተመረጥሽ ማርያም በጽኑ እምነት መታሰቢያሽን ቢያደርግ ኃጥእ በመንግሥተ ሰማያት ከአንቺ ጋር ይነግሳል። አምላክን የወለደች የክብርት ድንግል እመቤታችን ማርያም የቃል ኪዳኗ ነገር ይህ ነው። ልመናዋ፣ ክብሯ፣ የውድ ልጇም ቸርነት ከመላው ህዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። መድኃኒታችን እናቱ ድንግል ከቀረበች በኋላ ያጥንና ዘንድ እንዲህ ብሎ ተናገራት። ድንግል እናቴ ሆይ ይህ ቁርባን ለረፍትሽና ወደ ሰማይ ለማድረግሽ መታሰቢያ ነው። አሁንም ለልጆችሽ ሐዋርያት መታሰቢያሽን በዓለም ዙሪያ ያስተምሩ ዘንድ ንገሪያቸው። ንጽሕት በሆነች በረፍትሽ ቀን ይችውም ነሐሴ 16 ቀን ናት። መታሰቢያሽን ለሚያደርግ ሁሉ በመታሰቢያሽ ቀን ስለ ቁርባን ለሚተጉትም ሁሉ ነፍሶቻቸው ከስጋዎቻቸው በተለዩ ጊዜ በሰማያት ወዳሉት ወደ በኩር ማህበር አቀርባቸዋለሁ። የእርገትሽንና ልዩ የሆነች የስራሽን መጽሐፍ ለሚጽፍና ለሚያጽፍ እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። በስምሽ ቤትን ለሚሰራ እኔ ለእርሱና ለልጆቹ በመንግሥተ ሰማያት የዘላለም ሀብትን እሰጠዋለሁ። በአንቺ ስም ለታረዘም የሚያለብሰውን ሁሉ በብርሃን ቤት የብርሃን መጎናጸፊያን አጎናጽፋለሁ። በአንቺ ስም ቁርባን ወይም ዕጣን ለሚያገባ ሁሉ የገነትን መልካም ነገር እሰጠዋለሁ። የዛሬውን ቁርባን ለሁሉም ሰዎች ያስተምሩ ዘንድ ለደቀ መዛሙርት ንገሪያቸው። በየዓመቱ ስለ እርሱ ለሚጨነቁት ነፍሳት ሁሉ እረፍትና ይቅርታ ይሆን ዘንድ ልመናዋ፣ ክብሯ፣ የውድ ልጇም ቸርነት ከመላው ሕዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። እመቤቴ ለልቤ ፍቅርሽን ያደለው ጽጌሽ ይመስገን። የኪዳንሽን ይቅርታ ከኔ አላራቀ። የቃል ኪዳንሽ ምልክት ለዘማ ድንግልና ያሰጣል። ለድህነት ምክንያት የሆነ ቃል ኪዳንሽ ባይኖር እሳትና የመከራ ባህር ሁሉን ባሰጠመ ነበር። አምላክን የወለደች የክብርትና በሁለት ወገን ድንግል የሆነች የእመቤታችን የፍልሰቷ ነገር ይህ ነው። ልመናዋ፣ ክብሯ፣ የወደ ልጇ ቸርነት ከዚች ከተቀደሰች ቦታ ያመረነ ማህበረ ልጆች ጋር ሁሉ ይኖር ለዘላለሙ አሜን። ከዚህ በኋላ ንጉሥ ክርስቶስ መምህሬ ዮሐንስን አዘዘው፣ ወደ ድንግል እመቤታችን ማደሪያም ሄደ። በማይነገር ክብር ውስጥ ሆኖ አያት። ወደ ቤተ ክርስቲያንም በታላቅ ምስጋና ገባ። ሰማያውያን መናብርትም ያመሰግኑ ነበር። እኔም አብሮኮሮስ ምስክር ነኝ። ምክንያቱም ወደ በኩር ቤተ ክርስቲያን ስትገባ መምህሬ ዮሐንስ የንጽሕት ቀኝ እጇን ይዞ ጌታ ኢየሱስ የወለድሽ እርኩሰት የሌለብሽ ንጽሕት ሙሽራ እናቴ
ወደ እኔ ነይ ብሎ ሲያመለክታት አይቻለሁና በዚያ ጊዜ ታላቅ ድንቅ ነገር ሆነ። በቤተ ክርስቲያን መምህሬ ዮሐንስ ንጽሕት ድንግል በቀኟ ይዛው ልጅ ዮሐንስና ወደ ልጄና ወደ አምላኬ ወደ ንጉሥ ክርስቶስ እንሂድ ስትለው ሲያዩት ነበሩ። ወደ ጌታ ክርስቶስ በደረሰች ጊዜ አዳኝ እጁን ወደ እርሷ ዘርግቶ እንዲህ አላት፣ ለእናቴ መምጣት ሰላምታ ይገባል። የዘላለም ታላቅ ደስታም ይሁን ከምድር ስለመፍለስሽ በሰማያት ማኅበር ዛሬ ይህ ደስታ ሆነ። ነገር ግን ድንግል እናቴ ምሕረትሽንና መምጣትሽን በኃጥአን ነፍሳት ላይ ግለጪ። የተመረጠ ዮሐንስ ከክብርሽ በሰማው ዜና ለሰው ምስክር ይሆን ዘንድ እኔም ድንግል እመቤታችንን ክብር ይግባውና ለልጇ ስትሰግድ አየሁ። እንዲህ አለች፣ በፍርድ ላሉ ነፍሳት ሁሉና በቅዱስ ስምህ ለተጠመቁ ሁሉ ቸርነትህ ትድረሳቸው፣ በፍቅርህና በቸርነትህ ይቅር በላቸው። በዚያች ጊዜ ጌታ ንጉሥ ክርስቶስ መላእክተ ጽልመትን በፍርድ ውስጥ ያሉ ነፍሳትን ሁሉ ለእረፍት እንዲፈቱ አዘዛቸው። ክርስቲያን ሁሉ የሁላችን ሕይወት ክርስቶስ ሆይ ቸርነትህ ታላቅ ነው ብለው እየጮሁ መጡ። በታላቅ ምስጢር በወለደች በድንግል እመቤታችን ምልጃ ቸርነትህ አገኘችን አሉ። ምድራውያንና ሰማያውያን እመቤታችን ድንግል እናትህን ያመሰግኗታል። በታላቅ ፍቅር ለዘላለም ለሰው በማይመረመር ያመሰግኗታል። በእመቤታችን አማላጅነት ምክንያት የጌታ ክርስቶስ ምሕረቱ የሰወራቸው ነፍሳት ሁሉ ከዚያ ቀን ጀምረው ወደ ዘላለም ፍርድ አልተመለሱም። በበኩር ማኅበር ውስጥ እንደ መላእክት ሆኑ እንጂ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በቅዱስ ሥጋውና በክቡር ደሙ ላይ ካህን ሆነ። ሊቀ ዲያቆናት እስጢፋኖስም ከእነርሱ ጋር ያገለግል ነበር። መምህሬ ዮሐንስም በፍርሃት ቁሙ ይል ነበር። መድኃኒታችን ለመምህሬ ዮሐንስ ጌትነቱን እንደገለጠለት እመለከት ነበርኩ። የመሠዊያውን አውድ አየሁ። ጌታ ክርስቶስም በቅዱስ ቁርባን ከእነርሱ ጋር ተባበረ። በእጆቹ ቅዱስ ቁርባንን አቀበላቸው፣ የቅዱሳንን ማኅበር ሁሉ አቆረባቸው። በዚያ ቦታ መላእክት ከሰዎች ጋር ተደባለቁ። ንጽሕት ድንግል እመቤታችን የልጇን የአምላኳንና የመድኃኒቷን እጅ ያዘች፣ እንዲህም ብሎ አረጋጋት፣ እናቴ ይህ ቁርባን የፍልሰቶች መታሰቢያ ነው። እነሆ በሰማያት ተፈጸመ። ልጆችሽ ሐዋርያትን የፍልሰቶች መታሰቢያ የሆነ ይህን የቁርባን ለዓለም ያስተምሩ ዘንድ ንገሪያቸው አላት። በዚያች ቀንም ይቁረቡ ለዚህ ለቁርባን የተዘጋጀች ሰውነት ሁሉ ምሕረትን ታገኛለችና። ድንግል እመቤታችንም እንዲህ አለችው፣ ውድ ልጄ ከንጹሐን ደቀ መዛሙርት ጋር ቅድስት ስለሆነች ትንሣኤ ክብር ብዙ ምሕረትን ስትናገር ሰምቻለሁ። ልጄ ሆይ አሁን በዓይናቸው አዩ፣ በጆሮቻቸው ሰሙ፣ በእጆቻቸውም ዳሰሱ። ከዚህ የሚበልጥ ሌላ ድንቅ ነገርንም አዩ። የወደደ ያስተምር፣ አንተ ትንሣኤና ሕይወት ነህና አለችው። ድንግል እመቤታችን ይህን ስትናገር ንጹሐን ለሆኑ ሕዝብ ሰላምን ሰጣቸው። የጻድቃንም ነፍሳት በሁሉ ንጉሥ በእግዚአብሔር ትእዛዝ ወደየቦታቸው ገቡ። እያንዳንዱ ወደየቦታውና ወደ መልእክቱ ተመለሰ። ልመናዋና ክብሯ የውድ ልጇም ቸርነት ከእኛ ከጥምቀት ልጆች ጋር ይኖር ለዘላለሙ አሜን። ከጌተሰማኔ ከፍ ወዳለ ቦታ ሄደች። መስኮቶቿ ብርሃን ወደሆነች ወደ ሰፊ ቤተ መቅደስ ሄደች። የቃል ኪዳንም ጽላት የሆነች ማርያም የማዳን በር ናት። ሁሉም ተባብረው በዕብራይስጥ ቋንቋ እውነተኛ ዕፀ ጳጦስ ናት። ከተለዩ የተለየች ከማኅፀኗ ፍቅርን የወይን መጠጥ ተቀዳ፣ በውስጧም ቁርባን ተሰራ እያሏ ያመሰግኗታል። ይህችን መጽሐፍ የጻፈና ያጻፈ ያነበበና የተረጎመ እንዲሁም ቃላቷን የሰማውን እግዚአብሔር በአንድ ላይ ይማራቸው። ስለ ነቢያት ስደት፣ ስለ ሐዋርያትም መገፋት፣ ስለ ጻድቃንም ጸሎት፣ ስለ ሰማዕታት ደም የመድኃኒት መርከብ ስለሆነች አምላክን ስለወለደች በሁለት ወገን ድንግል ስለሆነች ስለ እመቤታችንም ምልጃ ከዚህ ዓለም ከጥፋት ሁሉ ይጠበቃሉ። በወዳኛው ዓለምም እድላቸው የሕይወት ማዕድ ወደተዘጋጀበትና ለአምስቱ ብልህ ደናግላን የተዘጋጀው የበረከት ጽዋ ወደሚቀዳበት ይሁን። የፊተኞች ቦታ ለኋለኞች፣ የኋለኞቹ ቦታ ለፊተኞች ለዘላለም በሚሆንበት የሙሽራ በር በሚዘጋበት ጊዜ መድኃኒታችን ለእናቱ እንዲህ አላት፣ የቃል ኪዳንሽን መጽሐፍ የጻፋትን ያጻፋትን ያነበባትና የተረጎማትን ቃላቷን የሰማና የጠበቃትን ሰው ሁሉ አንድ ላይ ከአንቺ ዋጋቸውን ይቀበሉ። በእኔ ዘንድም ለዘላለም የሚሆን ሰርግን ይተባበሩ፣ ደስታንም ይዩ። ይህንንም ድርሳን የምትሰሙ መልካም ዋጋ ስጡት። ሶስት ጊዜ እውነት ነው ይገባዋል፣ እውነት ነው ይገባዋል፣ እውነት ነው ይገባዋል።
ዘውትር ይገባዋል እያላችሁ አስቡት፣ አትርሱት። ለዘላለሙ አሜን። ይሁን ይደረግ። አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ክብር ምስጋና ይሁን። በቸርነቱ በምሕረቱ ለዚች ቀን አድርሶናልና የምሕረት የቸርነቱ ስራ ይስራልን። ከእመቤታችን ከቅድስት ድንግል ማርያም ከኪዳነ ምሕረት ከቃል ኪዳን ነው ከከበረው ቃል ኪዳን ነው ረድኤት በረከት ሀገራችን ኢትዮጵያ ቅድስት ቤተክርስቲያን መላ ህዝበ ክርስቲያን ይፈልግ የምሕረት የቸርነት ስራውን ይስራልን። ፍጹም ጽኑ ሰላም ያደርግልን። የኢትዮጵያን ተስፋ ያቅርብልን። መከራውን ያሳጠርልን። የተራቡትን፣ የታረዙትን፣ የሞቱትን እጅግ በመከራ በእስር ቤት በጸበል በሆስፒታል ያሉትን ሁሉ በቸርነቱ ያስብልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሳ ለነ የተአባድ ነግዜ ውስተ መንሱት አላድሃነ ነባድሃንም ኩሉ ኩስ መዚያ ኪቲ መንግስት ያለው ስባት ለዓለም ዓለም። በሰላመ ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ ምንስቶ ብሩክ ፍሬ ከርስኪ ተፈሲ ፍስቶ ምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸሊሃ በፍቅሮ ወልድኪ ኢየሱስ ክርስቶስ ከመ ይስሬ ለነ አጣዊነ አሜን። መንግስተ ስላሴ ዘላለም ናት።